ፕሬዝ ጋድ ዛሬ ደግሞ የመጀመሪያው ሀሳቦችን የምነግራችሁ እግዚአብሔር አባታችንን በጠቅሰሳውን ከባህሪው ተነስተን ማወቅ እጅግ መልካም ነው እግዚአብሔር አባት እግዚአብሔርን አባታችንን ወላጅ አባታችንን በዚህ በሁለቱ ሳምንታት ስናወራ የነበረው በጣም ወሳኝ ነገሮች ሁሉ እግዚአብሔር የሃይማኖት መሪ አይደለም እግዚአብሔር የሆነ ደግ አይደለም ማለትም ለእኛ ደግ ብቻ አይደለም ለእኛ ፈጣሪ ብቻ አይደለም እግዚአብሔር አባት በዘሩ አማካኝነት በፍቅር የተወለደን የእግዚአብሔር ድንቅ ልጆች ስለሆንን ይህንን እውነት የሚረዱንን ሀሳቦች አይተናል ማለት በጣም ወሳኝ ነገሮች ሁሉ ሰውና እግዚአብሔር መካከል ያለውን ንጹህ ህብረትና አንድነት ሰው ካልተረዳ በአባቱ ዘንድም በድፍረት መቆም አይችልም ለእግዚአብሔርም እኛ አሳዝነው ማደጎ ወይም ደግሞ ለማሳደግ ያመጣ ልጆች አይደለንም ምክንያቱም ሌላ ሰው ወልዶ ስለተቸገረና ስለተሰቃየን አይደለም ያስጠጋን ማለት ነው ደግ ለመሆን እግዚአብሔር ጋር ሁላችንም ምን አድርገናል ማለት ነው የተገኘን የእሱ ልጆች ነን እግዚአብሔር ይመስገን ሃሌሉያ መገኛችን ራሱ ምንድን ነው እሱ ነው በህይወት እንድኖር በዚህ ማነት እንድንኖር ምንጫችን መገኛችን ማን ነው ማለት ነው ራሱ እግዚአብሔር ስለዚህ እግዚአብሔርና ሰው መካከል ያለው ግንኙነት የመውለድና የመወለድ ነው ማለት ነው ሁላችንንም በፍቅር ወልዶናል አስገኝቶናል ስለዚህ ሁላችንም ጋር እግዚአብሔር አቴንሽኑ ወይም ደግሞ ፍላጎቱ የፍቅር ግንኙነት ልማት ነው ሁላችንንም ይህን ስናይ እግዚአብሔር መፍጠር ስለቻለ መስራት ስለቻለ ችሎታውን ለማሳየት የጻፈው መጽሐፍ አይደለም እግዚአብሔር አባት በዚህ ውስጥ ያደረጋቸውን የገለጣቸውን ማንኛውም ነገሮች ሁሉ ለሚወዱ ወይም ደግሞ ለሚንከባከባቸው ልጆች ሁሉ ጥቅም የሚሆኑ ነገሮችን ራሱን የገለጠበት ያሳወቀበት መጽሐፍ ነው ማለት ነው ዘፍጠት ምራፍ አንድ ላይ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲጀምር ፈጣሪና ችሎታውን ለማሳየት ሳይሆን እግዚአብሔር አላማ ስላለው ነው እነሱን ነገር መፍጠር የጀመረው መስራት የጀመረው ለምን ምድርን ለሰው ልጆች መኖሪያ ትሆን ዘንድ አያችሁ ቤት ትሆን ዘንድ በስጋ ለሚኖሩ ልጆች ሁሉ ያማረ የተሻለውን መልካም የሆነውን ምድር ሰርቶ ለነሱ ዘንድ እኛ ወደ ምድር ከማምጣት በፊት የኛን ቤት ለመስራት ጀመረ ስለዚህ ያንን ሁሉ ድንቅ ፍጥረቶች ፕላኔቶችን ዩኒቨርስን ሁሉ አያይዞ እንደዚህ ለሰው ልጆች ተስማሚ በሆነ መልኩ ሊሰራ ያነሳሳው አንድ ከነዚህ ነገር በፊት የሚመጣ አንድ ድንቅ ልጆች አሉ ማለት ነው ስለዚህ እግዚአብሔር ሁሉን መልካም አድርጎ ከሰራ ካስዋ በኋላ በነዚህ በተፈጠሩ ነገር ላይ ገዢና አስተዳዳሪ አድርጎ ልጁን በአምላኩ በመልኩ ና ፈጥሮ ምን አደገው አስቀመጠው ስለዚህ እነዚህ የምታዩቸው ዩኒቨርስቶች ሁሉ የምታዩት ጨረቃ ከክብጦች እንስሶች ፍጥረቶች ሁሉ ምክንያታቸው አንተናኔ የመጀመሪያ ሊገኙበት የተነሳበት የመጀመሪያው ሀሳብ የምንድን ነው የሰው ልጆች መኖሪያ። ለኛ በስጋ ስኖር እንዲያገለግሉን ጠቃሚ ስለሆኑ እግዚአብሔር አየሩን ሁሉን ሲስተሙን በዚህ መልክ ሰርቶ ለኛ ሰጠን ግን ማናችንም በእርግጠኝነት ለዚህ እድል ለዚህ ባለቤት ለዚህ አቅም ለዚህ ውበት ለዚህ ክብር እንደተፈጠርን አላወቅንም አልተረዳንም አልበራልንም ምክንያቱም በኃጢአት ከዚህ ከሚወደን አባታችን እውቀት ስለጎደልን ከኛ በላይ ፍጥረቶች ከፍ እንዳሉ ሌሎች ከኛ በላይ የተሻሉ እንደሆነ እናስባለን ነገር ግን እግዚአብሔር ኦሪጂናሊ ሙሉን ነገር ሊያደርግ የቻለው የመጀመሪያ በልቡ ትልቅ ቦታ ያለው ማን ነው የሰው ናቸው እኔ እናንተ በጣም ያስቀው ዛሬ ቤታችን ውስጥ ያሉት ማንኛውም የከበሩ እቃዎች የከበሩ ቤቶች ሁሉ ከእኛ የተቻለ ስለሆነ አይደለም እኛ ሊያገለግሉ ምን ያደርጉ ናቸው የተሰሩ ናቸው ከቃዎቹ ከቤቱዎቹ በላይ ባላይ ቤቱ ምን ነው የከበረ ነው ትልቅ ቦታ አለው በምድር ላይ የምትዋቸው ዛፎ እንትን ቴክኖሎጂዎች ፎቆች ሁሉ ምንጫቸው ምንድን ነው የሰው ልጅ ነው ስለዚህ ከነዛ ክብር በላይ አንጸባራቂ የሰው ልጆች ክብር እጅግ ከፍ ያለ ነው ስለዚህ ሁላችንም የእውነት ከዚህ ውድቀት ተነስተን ነገሮችን ታቾ ተነስተን እና ቤት ያለን ከኛ በላይ ነገሮችን አግነን እናያለን እንጂ አይናችን ቢከፈት እነዚህ ነገሮች ሁሉ በአንተና በእኔ ምክንያት የተገኙ ናቸው መዝሙረኛው ምራፍ መዝሙር ዳይት የጻፈውን እናያለን ማለት ነው መዝሙር ስም ስለዚህ እግዚአብሔር እኔናንተን መኖሪያ እንዲሆን ለአይን ያማረ ለምግብ ተስማሚ አርሚለው አደለ ለአይን ምን ያደረገ ያማረ ለሰው ልጆች ምግብ ምንድን ነው ተስማሚ የሆነ ቦታ ላይ የኤደን ገነት ምን አደረገው ማትረው አስቀመጥ የደንገነት ከአንተ አንተ ከደንገነት የተሻለ ቦታ አለ እግዚአብሔር ለግሪን ሳር አይደለም አሳልፎ ሰጠ እነዛ ሁሉ የተዋቡት አንተ የከበርክና እኔ ውብ ስለሆነን ያ ቦታ ለእኛ ምን ስለሆነ ስለዚህ ነገሮችን ቁሳዊ ውጫዊ ከኛ ያሉ ነገሮች ሁሉ በክብራቸው ልክ ማየት አለብን እንጂ እኛን ዝቅ አድርገን ማየት አለብን ነው ካደረግነው ከምኖርበት ከምንኖርበት ከማንኛውም የከበረ ነገር ያለው አንተ ውስጥና እኔ ውስጥ ነው ጌታ ይመስገን እነዚህ ነገሮች ሁሉ አንተንና እኔን ለማገልገል የተሰጡን የእኛ መጠቀሚያዎች ናቸው በነሱ መክበርም መዋረድም የለም ክብርህም ከፍታም አባት እግዚአብሔር ነው ማንም ሰው እነዚህ ነገር ቢኖርም ባይኖርም ሊዋረድ ምን አደረግም? አይችልም ውርደትም ከቁሳዊ ነገር አይጀምርም ክብርም ከቁሳዊ ነገር አይጀምርም ውርደት አባትን አለማወቅ ነው ክብርም ወላጅ አባትን ምን ማድረግ ነው ማወቅ እግዚአብሔር ይባረክ ስለዚህ እች ምድር ከእግዚአብሔር ክብር ውጭ ስለሆነች ነው በሌላ ክብር ራሷን አርቴፊሻል በሆነ ክብር ራሷን እየሸለመች ያላችሁ ማለት እኔ እናንተ ግን ኦሪጂናል ክብራችን እናቃለን ያም ክብር የአባት ክብር ነው ሃሌሉያ ሃሌ ምድር ውበት የሆንኩት እኔ ነኝ ለዚሽ ምድር መገኛ ምክንያት የሆንኩት እኔ ነኝ ስለዚህ እዚህ ምድር ላይ ሲኖር ደስ ይለኛል መጽሐተኛ እንግዳ ዱብዳ አለው ማለት ነው አይኔ በርቶልኛል ፕሬዝ ጋ ለምን ሁሉን ነገር ከኦሪጂናል ፖይንት ተነስቼ ነው ማየው ማለት ነው አሜን ዛሬ ወድቄ ብነስም ብገኝም ግን እግዚአብሔር ወደ ኦሪጂናል ክብሬ ምን መልሶኛል ወደ ኦሪጂን የተመልሻል ስለዚህ ሁሉን ነገር የእኔ መገኛ የሆነው ከእግዚአብሔር አንጻር ነገሮችን ምናደርጋለን አደርጋለሁ እመለከታለሁ እግዚአብሔር ይባረቅ መዝሙር 8 ቁጥር ሰው ጀምሮ ያለውን ክፍል ዳንኤል ያነብልናል ድንቅ መጽሐፍ የጣቶችን ስራ ሰማያትን ሲመለከት በስፍራቸው ያኖርካቸውን ጨረቃንና ከዋክብትን ሳይ በሐሳብ ስፍራ ተሰጠው ዘንድ ሰው ምንድን ነው? ዘንድ የሰው ልጅ ምንድን ነው አያችሁ ጥቂት አሳነስከው የክብርንና የሞገስን ዘውድ አቀዳጀው በጆች ስራ ላይ ሾምከው ሁሉን ከእግሩ በታች አስገዛሃለት ሁሉን ከእግሮቹ በታች ምን አድርግለት ያ ማለት ጉልበት ማታሰው ከእውቀቱ ከውቀቱ እሱ ሊጠቀምበት እሱ ላያቸው እሱ ዝቅ አድርጎ ሊመለከታቸው በሚችልበት በሱ ስልጣን በታች ነገሩን ምን አድርገ አስቀመጠ ዳይት ብዙ ኳክንቶችን ብዙ ነገሮችን አይቼ ተመልክቻለሁ ሰው ጋር ስመጣ ግን ነገሮችን በፈጠርክበት መልክ አይደለም ከሱ ጋር ያለ ለሰው ያለ ሀሳብ ከፈጠርካቸው ፍጥረቶች የተለየ ነው አያችሁት ውንቀት እግዚአብሔርን ክብር አለማወቅ ከራስ በላይ እግዚአብሔር የፈጠራቸውን ከራስ በላይ በቃ አግኖ መመልከት ሰው ልጆች ሁሉ የራሳቸውን አንድነትና ከእግዚአብሔር ጋላቸው ነገር ሳይመለከቱ በሌሎች ነገር አባታቸውን ለማወቅ መጣር ጥሩ አይደለም እግዚአብሔርን ማወቅ የሚገባችሁ በተሰጣችሁ የልጅነት መንፈስ ብቻ ነው አሜን ስለዚህ በቁሳዊ ነገር በተፈጠሩ ነገሮች ሁሉ ጠቅሰን እንድናቆ እግዚአብሔርን ዳይሬክት ሉ የእኔ አባት ነው በሚለው ትክክለኛ ቀጥተኛ ሀሳብ እንድታውቁት ያስፈልጋል ስለዚህ ሁላችንም በአባታችን በእግዚአብሔር ዘንድ ያለንን ቦታ የሆነ አስደናቂ አንድነት ከሰው ጋር እንዳለው ዳይት ይህን አስሙትናል ይህ አስደናቂን መገለጥ በሙላት ባያገኘውም በኋላ ጌታ ኢየሱስ ክርስቶስ መጥቶ ገልጦ አሳይቶናል ሁላችን የእሱ ልጆች ነን ሰውና እግዚአብሔር መካከል ያለው ማጉረስና ማብላት ማጠጣት ብቻ ሳሆን እሱ የሰው ልጆች ሁሉ ወላጅ አባት እንደሆነ መገለጠን አግኝተናል ዛሬ ሁላችንም አባ አባ ብለን የምንጮበትን ያንን የልጅነትን መንፈስ ደግመን ምን አገኝተናል እንደሆነ ጉርሻ ፈላጊ ፈውስ ፈላጊ ታምራት ፈላጊ ሳሆን እንደ አባት አውቀነው ተከትለነዋል መገለጥን አግኝተነን ከእሱ ጋር አንድነታችን ተመልሷል ስለዚህ እግዚአብሔር አባታችንን ስናውቀውና ስንረዳው ከጥቅሱ ወይም ካደረገው ወይም ከተለያየ ድርጊት ተነሰን እግዚአብሔር አባት ማን ነው የሚለውን ነገር የሚገልጥልን የራሱ ባህሪ መገለጫ ነው እግዚአብሔር ራሱን የገለጠው በማንነቱ ነው ስለዚህ አንዱ እግዚአብሔር ምን ይባላል ማት ነው ፍቅር ነው ይባላል እግዚአብሔር አባታችን ምን ነው ፍቅር ነው እዚህ እግዚአብሔር በፍቅር አማካኝነት ፍቅር በሆነው ባህሪ ተነስቶ ሁላችን ምን አርጎናል ማት ወልዶናል ተገኝቶናል ስለዚህ ሁላችን ጋር ያቀረበው ሁላችን ጋር እንዲገኝ የሚያደርገው የእኛ ነገር ሳሆን የራሱ ባህሪ ነው እግዚአብሔር የተናገራቸውን ሁሉ የተናገረው ከባህሪው ተነስቶ ነው አለቀም ሲል ስለሚወድ ነው እፈውሳለሁ ሲል ስለሚወዳቸው ነው አበለጽጋላችሁ ስለሚወዳችሁ ነው የእኛን ስራ ቤዝ አድርጎ የሚያደርገው አንዳች ነገር የለም ሁሉን ነገር እንዲሰራ እንዲናገር የሚያስገድደው የራሱ ባህሪ ነው እግዚአብሔር ወዳቸኋለሁ የሚለው የእኛን ነገር ቆጥሮና አይቶ ተመልክቶ አይደለም ከባህሪው ተነስቶ ምን ያደርጓቸዋል ወዷቸዋል ሁሌ ለሰው ልጆች ያለው ሀሳብ የማይለዋወጠው የማይቀይረው እግዚአብሔር ከማንነቱ ተነስቶ ነገሮችን ስለሚያደርግ ነው እኔ አምላካችሁ እግዚአብሔር ምን አለለገረውን አለለወጠም ከፍቅር ባህሪው እሱ ሊለወጠ የሰዎች ሁሉ ክፋት ባህሪው ሊያስቀይረው የሰዎች ልጆች ሁሉ አለማታመን ባህሪው ሊያስቀይረው አይችልም እግዚአብሔር ባህሪውን ያገኘው ከማንነቱ ተነስቶ ስለሆነ ማለት ነው ይህንን ማንም ሊያሳጣው ማንም ሊጨምርለት አይችልም ስለዚህ እግዚአብሔር ለአንተ ለእኔ የፍቅር አባት ነው ፍቅር ነው ሲባል ደግሞ በትክክለኛው እግዚአብሔር ፍቅር ነው ሲባል ፍቅር ዲፋይል የተደረገበትን ሀሳብ አሳያቸዋለሁ አንደኛ ቆሮንጦስ ምዕራፍ 13 ላይ ያለውን ለዚህ እግዚአብሔር ፍቅር ነው ይወደኛል ስንል ይህንን ነው ዋው አይናችን ተበርቶ በዚህ ሰዓት እግዚአብሔርን ብንመለከተው ጥርሱን ነክሶ ሳይሆን እስማኤል እያደረገ ነው ምታየት እስማኤል የሚያደረገው ደግሞ በወርቃችን አይደለም በማንነታቸው አባት ልጆችን ሲያይ ደስ ይለዋል እስማኤል እያደርጋል ሃሌሉያ ጥርስ የሚነከስብን ልጆች አይደለንም ጉድ ፈላ የትነ መቼ ሲሆል በጣልኳቸው ብሎ የሚጓጓ ምላክ አደለማት አንዳንድ ሃይማኖት ስብከቶች እግዚአብሔርን ባህሪ ጓጓቱ እራሱ ናፍቆቶ ጊዜ ደርሶ ሲወል አንጠፍጥፎ ጥሎ እፎይ ማለት ነው የሚያስመስላቸው እንደዚህ አይነት ባህሪ እግዚአብሔር የለው ሲወልን ወይም ሞትን በራሳችን ቆፍረን ብናገኘው እግዚአብሔር ፍቅር ስለሆነ እግዚአብሔር ስለሚወዳችሁ ሞታችን ለቀድሞ የተገኘው እሱ ነው ሞታችሁን ልሙት ያለው እሱ ነው ድካማችሁን ልድከም ያለው እሱ ነው ቁስላችሁን ልቁሰል ያለው እሱ ነው ስቃያችሁን ልሰቃይ ብሎ የመጣው እሱ ነው ይህን ያስገደደው ድራማ ለመስራት አይደለም ስለሚወዳችው ፕሬዝ ጋድ መስቀልን ስታዩ በፊልም እንደምትመለከቱት ኢየሱስ ክርስቶስ የሆነው ነገሮች ሁሉ በመንፈሳ ያላችሁ ብናል እኛ በኃጢአት ሁል ቀን የምንከፍለው ክፍያንን ነው ሁል ቀን የምንኖረ ይወት ዴሊ ሰፈር እያደረግነው ያለው ህይወትን ነው የምናየው ያ ሰፈሪኝ እሱ አይደለም የኃጢአት ውጤት እኛ የምንኖረው ህይወት ነው ግን አምላካችን እግዚአብሔር ለሰው ልጆች ካለው ፍቅር የተነሳ ይህንን ማንም ጸልዮ አይደለም ማንም ጮሆ አይደለም ማንም ና ብሎ አማክሮት አይደለም እግዚአብሔር ሁሉን ነገር የተነሳው የተራው ከራሱ ባህል የተነሳ አልወደድም ብትችሉ እንኳን እሱን ሀሳቡ ማስቀየር አትችሉም በቃ ጠልቶኛል ብላችሁ ጠቅሳችሁ ብትናገሩ እንኳን የእሱ ማንነት ለናተ ሊለወጠ አይችልም አልጠቀኝም እያላችሁ በአደባባይ ብትመሰክሩ እንኳን የእሱ ባህር ለእናንተ ሊለወጠ አይችልም ማንነቱ ልታሳጦተ አትችሉም ከብድነታችሁ እስክትበርዱ ጠብቆ ወደ ፍቅሩ ያመጣቸዋል አደለ ብዙዎቻችን ከብዙ እብድነት ይዳን ነው ግማቶቻችን እግዚአብሔር የለም ብለን የምንፈላሰፍ ነበር ግማኖት በሃይማኖት ያባድን ነበር ግማራችን በረሃችን ምኞት ያባድን ነበርም ግን ማናችንም እግዚአብሔር ኦፍሬንዶን አያውቅም በማናችንም ተስፋ ቁርጦ አያቅም ቂን ይዞንብንም አያቅም ምክንያቱም ልጆቼ በኃጢአት አብደዋል ወደ ንቃት እስክንመለስ ልቦናችን እስኪመለስ ድረስ እስኪበረልን ድረስ ታግሶ አስተማረን አንድ ቀን አይናችን በራ አንድ ቀን አይናችን ምን አደረገ በራ ከዛ ወደ ፍቅሩ መጣን አባታችን አወቅን ዛሬ በድፍረት አባት ብለን መጥራት የምንችልበትን ኮንፊደንስ ያገኘ ነው ፕሬዝ ጋር ከእሱ ፍቅር የተነሳ ነው ሃሌሉያ ስለዚህ እግዚአብሔር ጋ ስትኖሩ ተወዳጅ ነው መወዳድ እናገኘት የኔን ፐርፎርማንስ የኔን ስራ ተመኩሽ አይደለም በራሳችሁ ስራ ጊቫፕ አድርጉ ፈጽሞ በዚህ የመመካት ሀሳብ ጭንቅላታችሁ ላይ አንድ ሰከንድ ሊቀመጠ አያስፈልግም ፕሬዝ ጋር እሱን ባየነው ጊዜ እሱን እንደምንመስል ምን እናደርጋለን እሱን ባየነው ጊዜ እሱ እንደሚወደድ ሰርፕራይዝ ነሆናለን ዋ አባቴ ይሄን ያለኝ አቴንሽን አለው ሁ አቴንሽኑን ሀሳቡን ቦታውን እንዳትክዱ ብቸኛ መቆም ያለባችሁ ስፍራ እዚህ ላይ ነው አምላክ እግዚአብሔር ይወደኛል ወዶ በዚህ መልክ እንድገኝ አድርገኛል ገና ምንም ነገር ሳይጨምር በዚህ ማን ሪስፔክት አደርጋለሁ ይሄን ቨለሽፕ ደስ ሰኘዋለሁ በስራ ልለውጠው አልችልም በሚቀበለው ነገር ልለውጠው አልችልም በጣውት ነገር ላሳነሰው አልችልም ከማጣውም ከማገኘውም ነገር ሁሉ በላይ ነው ስለዚህ ኮ ነው ኢየሱስ ክርስቶስ ሰርፕራይዝ የሚሆነው ተአምራት ሰጥተዋቸው ሲከተሏቸው ያስደንቀዋል ከተአምራት በላይ ወላጅ አባታቸው እንደሆነ ሊነግራቸው የመጣው ማን ነው የወላጅ አባታቸው ምንድን ነው ፍቅር ነው ስለዚህ ተአምራት ሰርተው አሳ በልተው እንጀራ በልተው ረ ሰውዬ ቦታቸው ከዚህ በላይ ነው ስፍራቸው ከዚህ በላይ ነው ከእንጀራ በላይ ነው ከተአምራት በላይ ነው ከውርነት በላይ ነው ይህ ግን ነው ሰው ወድቆ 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 ወደ ፈፍር ደረጃ ወርዷል ወደ ታች ወርዶ በሚያገኘው ነገር አምላኩን ወስኗል በቃ ይህንን አደረገልኝ ይህን ሰራልኝ ስለዚህ ቢያመሰግኑትም ቢያደንቁትም መጠቀማቸው ቢያስደንቃቸውም አባት እግዚአብሔር ሊያሳያቸው የፈለገው ከቁስላቸው መዳናቸው ከረሃባቸው መጥቀባቸው መሳሆን ምን ያህል የከበሩ ልጆቹ መሆኑን እንዲያውቁ ነው የአባታቸው ማንኛውም ነገር የነሱ እንደሆነ አውቀው ራሳቸው በአባታቸው ፊት ተቀባይነት እንዳላቸው በአባታቸው ፊት ፍለፊት ቀርበው የሚፈልጉትን ነገር ለዘለዓለም የመውሰድ ነፃነት እንዳላቸው እንዲያቁ ነው ትልቁ ሀሳቡ እንጂ የሆነ ነገር በልተን ሽል እንድንናርለም የሆነ ነገር ወስደን እንድንጠፋ ከዛ ሲቸግረን ችግር ድራግ እያደረገን እንዲያመጣ አለም በፍቅር እንድንቀርበው ነው የሚፈልገው ስለዚህ እግዚአብሔር መስገድ አባታችንን የምንቀርበው በጥሎት መልስ አይደለም በተአምራት አይደለም የምንቀርበው እሱ እንደወደደን ምንድን ነው አውቀን ነው ስለዚህ መውደዱ ደግሞ በሃይማኖት ስርዓት ቤዝድ አይደለም መሰረት አይደለም ቸርች ስመጡ አይደለም ህልውናው ተሰማኝ መትሩት አይደለም መርካቶም ላይ አለ የትኛውም ቦታ ላይ እናንተ የፕረዘንስ አለ ሁል ቀን በአባታችሁ ፍቅር ውስጥ አላችሁት እናንተ ተሰማቸው አልተሰማችሁም በፍቅር ውስጥ አላችሁት በጠፋችሁን ጊዜም በአባታችሁ ፍቅር ውስጥ ነው ያላችሁት በፍቅሩ አልተጠቀማችሁም እንጂ እግዚአብሔርም የለም ባላችሁበት ታይም በአባታችሁ ፍቅር ውስጥ ነው ያላችሁት አልተቋረጣችሁም ግን በፍቅሩ ግን ልተጠቀሙ አልቻላችሁም። ስለዚህ ዛሬ ቸርች መጠን ልሳን ስንናገር ስናገለግል እግዚአብሔር ለእኛ ተሻሽሎ አይደለም እኛ መገለጡን ስላገኘን አሁን ህይወትን ኢንጆይ ስናደረግ እግዚአብሔር አፕግሬድ አድርጎ አይደለም ማለት ዋው ፕሬዝ ጋድ ስለዚህ እግዚአብሔር ደግሞ የዚህ አዳራሽ ውስጥ ያሉ ብቻ አባት አይደለም ያለ ሙሉ ልጆች ምንድን ነው አባት ነው እኛ ግን ፍቅሩን አውቀናል ፍቅሩን ምን አድርገናል ስለዚህ አሁን በደንብ እንጆ እያደረግን ነው አሁን ብዙዎች ኢንጆይ እንዲያደረጉ ደግሞ ምን አደርጋለን የቀመስነውን እውነት ምን እናደርጋለን እንመሰክራል ፕሬዝ ሎር ፕሬዝ ሎር ሃሌሉያ እግዚአብሔር እንዴት ያለ የሚወደኝ አባት ነው ዋው ፕሬዝ ሎር ማንኛውም ተአምራቶች ከዚህ እውቀት ይፍግለጥሏቸዋል ፈውስ ከዚህ ብልጽግና ከዚህ ነጻነት ከዚህ የተጎዳለ አካል ካለ ከዚህ ፍቅር ውስጥ ወጥቶ አሁን ዛሬ ማንኛውም ነገር መውሰድና መቀበል ትችላላችሁ ዋው ሃሌሉያ ፕሬዝ ጋድ እንኳን አልቅሰን አይደለም አያችሁት ሁሉ ጊዜ እግዚአብሔር ባልተገለጠበት በትክክለኛ ሪፕሬዘንት ባልተደረገበት ዘመን ላይ ቆማችሁ እግዚአብሔርን አትወቁት አሁን ብልግዳን እግዚአብሔር የተገለጠበት የራሱ የመገለጥ ሁኔታ አለ አዲስ ኪዳን ደግሞ እግዚአብሔር ተገለጠበት የራሱ የመገለጥ መንገዶች አሉ ስለዚህ እኛ አዲስ ኪዳን ላይ ቁጭ ብለን ወደ አሮጌው ኪዳን ገብተን በዛ ብታስቡ አይሰራም አይሆንም አሁን ሰው ቋ የሚያስብታ አንተ እምባዬን ለአንተ እያለቀስ ዞወተር አንተ እናፍቃለሁ ብላችሁ በዚህ ዘመን አንጠቅሳችሁ ብትቆሙ ያሳዝናል አዲስ ኪዳን ላይ ምንም ነገር እነዚህ አትመለከቱ ለምን የባህሪው ነጸብራቅ በሆነው ባንደያ ልጁ ራሱ ለእኛ ምን አርጎና እንኳን አደለም እሱ ነው ስላንተ ያለቀሰው ስላንተ የወደቀው እሱ ነው አሁን ሁላችንም እግዚአብሔር ማን አባታችን ማን እንደሆነ አውቀነዋል ስለዚህ ያላችሁበትን ዘመን ወቁ አሁን ለእናንተና ለእኔ የተገለጠልንን አሁን የሆነውን እውነት ወቁ ሁሉም በዘመኑ ያለውን ትሩስ ተጠቅሞ ሂዷል አሁን እናንተ የቆማችሁት በምንድ ነው በአዲስ ኪዳን ዘመን ውስጥ ነው እግዚአብሔር በአዲስ ኪዳን ራሱን ለእኔ በምን መልክ ምን አርጎኛል ገልጦ ላቆ ስፈልግ በተገለጠበት ዘመንና ታይም ነው ማወቅ አለብኝ ይህንን ኢየሱስ እራሱ ብሎ ነግሯቸዋለሁ በኋላ በሚቀጥለው ሳምንት አስተምራቸዋል ስለዚህ ዘመን ማለት ነው በደንብ ወቁ ይሄንን ዘመን ሊያው ሰዎች ሁሉ ምን ያደርጉ ነበር ይናፍቁ ነበር እናንተ ግን ዛሬ ምንድን ነው ያኔ ደመናና ጭስ እንደ ብርቆ ነው መቆም እስካይችሉ ድረስ ይንቀጠቀጡ ነበር ይላል እግዚአብሔርን አርለ ምንድ ደመናና ምንም ጭስ ክላውድና ንፋስ ርር እያሉ ጭው ነበር ማት አሁን ግን ደመናም ንፋስም አይደለም የመጣው ራሱ እግዚአብሔር ዳሰዋል ሰምተዋል አይተዋል ደመና ይልካ ያለው እኔ በአንተ ውስጥ መጥቼ እኖራለሁ አንተ እግዚአብሔርን ትመጠናለ ክብሩ ቢመጣ አንችለውም አንችለውም አትበሉ በደንብ አድርጌ እንኳን ክብሩን እሱ እንችያለን። አሜን ለምን እሱ ወላጅ አባቴ ነው ማን መቆማች ግጥም አድርጌ ይቆማለሁ ደግሞ ደስ የሚለው እኔ አር ለሚያድርጉት ደስ የሚለው አይኔን ሲገልጥ ቆሞ ያገኘውት እሱ ነው እሱ አረ አንተ አር ቤትኛው ከአንተ በላይ ፈላጊ ወላጅ አባት ነው ዛሬ ልንገራቸሁ እኔ ልጆች አሉ ከነሱ በላይ የምፈልገው እኔ ነኝ ትንሽ ቆይቼ ምደውል አሁን ከቤት ሁለት ልጆች አልመጡ ሁለት ጊዜ ደውላቸኋል ይደረሳችሁ ይደረሳችሁ ይላል ስራ አለ ምን አለ ምንም ቢዝነት የለም ልጅ ጋር እንደሚደርሱ ግ ታውቃለሁ ግን አይቻለም በግዝን ከነሱ ከእነሱ ጋር ምንም ነገር ከፈለጉኝ አቬሌብል መሆን ለእኔ ቀላለሁ ምንማይቻል ነገር ምንይቻል ለምን እነሱ ከሚሹት በላይ እኔ ነሱ ጥልቅ ፍላጎት ለ ይህንን ያገኘት ግን አራጡር አባት ከሆን ከሚለው ኮርስ አለን ከወለድኩት አንጀቴ ነው ከውስጤ ከወጣ ፍቅር ነው ፕሬዝ ጋድ ይህ ለአፍ በፍጹም አይቻለ ዛሬም እግዚአብሔር ስለ ናንተ እየተንገበገበ የሚራው አንጀቱ ስለማይችል ብቻ ነው ፕሬዝ ጋ እግዚአብሔር እ አንጀት አለው በ የሚራራ በቃ ችግራችንን ሀዘናችንን የማያስችለው የሚናፍቀው የማያስተነብይ የሚናገር ፍቅር አለው ማለት ነው ስለዚህ ስለ እግዚአብሔር ስታውቁ አባቴ ወደኛል በፍቅር የተገኘው የከበርኩ የእግዚአብሔር ልጅ ነኝ ፕሬዘ ልድ ጥቅስ ለገሸ አራት ጥቅስ አለኝ ብላችሁ አትደበድም ጥቅሱን እናንተ ከሱ የተገኛችሁ የሰ ልጅ ናቸው ብዙ ሰዎች እነዚህ ያሉ ብዙ ፕሮሚስ አለኝ ኢሳያስ ላይ ኤርሚያስ ላይ አትፈራረም ምንም ባይኖራችሁ የትኛው ጥቅስ አቋጭ ነው የጠራችሁ? እሺ ማንም በደጅ ቆንቆ የሚያርግ ያለው አቋል አይደል በደጅ ቆንቆ የሚያቋቋለው ጥቅስና ቤትኛው ነው ይሳብከው እሱ ፈላጊ ስለሆነ ነው ያንካው አንተ ያለበት ቦታ የተገኘው እሱ እግዚአብሔር ነገር አልችለውም አይቻል የሚባል ማጋነን የሃይማኖት አንዱ ትልቁ መኖሪያው ዲስታንስ መፍጠር ነው እግዚአብሔርን ካንተ አርቆ ማይገናኝ ብርቅ ማድረግ ማለት እግዚአብሔር ለልጆቹ ብርቅ አይደለም የሆነ የሚገኝ እንደ ማስከረሞፍ መጥቶ ብቅ ሚል አይደለም ሁሉ ቀን 24 ሰዓት ኡ ፕሬዝ አባቴን አላውቀው ማለት ምንድነው አይቻለሁ አባቴን ምን አረጋውለሁ አውቀዋለሁ ወላጅ አባቴን ምን አረጋውለሁ አውቀዋለሁ ሚራስ የብራሺ ባዳቡ ረባብ ያባብ እሱ አባቴን ምን አረጋውለሁ ክጥም አረጋውቀው አላውቀውም በየ አልዋሽም የወለደኛ አባት ነው ፕሬዝ ጋድ የወለደኝ ምድነው ይላል አባት ነው ስለዚህ ግጥአደጌ አባትን አውቋል ስለዚ እግዚአብሔር በፍቅር እንድገኝ አድርጎኛል። ከሃይማኖት ኤክስፒሪንሴ ድርግቴ በላይ እግዚአብሔርን እኔን ወዶኝ እንደወለደኝ ገብቶኛል አሁን ሳስብ ወላጅ አባት እንዳለኝ ነው እንጂ በቃ ጠሎት አምላክ አገልግሎት ያርል ኔ አምላክ ሃይማኖት አሁን ብዙዎቻችንን ማይንዳችን ውስጥ የቀባው የሃይማኖት ስርዓት ነው እግዚአብሔር ሲባል ማንም አባት ያቅም ጸሎት መዝሙር ስብከት እነዚህ ስርዓቶች ገነው ውስጥ ተቀምተዋል ከዛ እነዚህ ስርዓቶች ባሉበት ጊዜ አክቲቭ እንሆናለን ስለሌሎ ደግሞ ህይወት የትንሽ ችን ሰሞን ቸርች አደርኩም ድርቅ ብሎ ትላላቸው ቸርች መምጣት እጅግ መልካም ነው መድረቅና መለምለም ግን ከአባት ጋር ያለጋ

ለዚህ ነው ብዙ ለማውራት አትትሄዱ በእግዚአብሔር ጋር ወደ እግዚአብሔር ጋር ስትመጡ ለመስማት ሄዱ ለምን ህይወት የሚሆነ ያባት ቃለው እንጂ አንተ ድምጽ አይደለም ህይወት የሚሆነ ያንተ ድምጽ አይደለም ያንተ ሀዘን አይደለም የኔ ችግር አለ የኔ ሮሮ አይደለም የሱ ድምጽ ነው በጎቼ ድምጽ ምን ያረጋሉ አዎ የኔን ድምጽ ሰምታችሁ በህይወት ትገኛላችሁ በህይወት ትበረታላችሁ ታዚሁልግዚ ሪላክስ አድርጉ እምነት አሁን እምኖራችሁ እምነት እምነት ሲገኝ በቃ ሁሉ ቦታ ታገኛላችሁ እግዚአብሔርን የትኛውን ቦታ ላይ እንደምትሰሙ ስላልተሰበከላችሁ ነው እንጂ የትን ቦታ ልሰሞታላችሁ አሜን እየሰራት የነዳችሁ ያገለገላችሁ ቦስ የሆናችሁ ሁሉን ነገር በዓለም ላይ የፈለጋችሁን እየተጨቃጨቃችሁ ኢቭን እየተሰደባችሁ መስማት ትቻላችሁ አሜን አለቃ ከመስሪያ ቤት ሲያባራችሁ ራሱ እግዚአብሔር መስማት ትችላላችሁ። ማንን እግዚአብሔር የማትሰማበት ቦታና ኮንዲሽን የለም ሁሉ ቦታ ላይ እግዚአብሔር ማወቅ እግዚአብሔርን መስማት ለልጆች በርዝ ራይታቸው አሜን ፕሬዝ ጋድ ስለዚህ እግዚአብሔርን ለመስማት የሃይማኖት ስርዓት ውስጥ መግባት ሳሆን ልጅ መሆን ነው በእሱ መልክና አምሳል ምን ማድረግ ነው መገኝ ስለዚህ የእግዚአብሔርን ድምፅ ኳሊፋይድ የሆነው መስማት የቻልነው ምን ማድረግ ነው ከእሱ ስለተገኘንን ስለዚህ እግዚአብሔር ፍቅር ነው ስል አንደኛ ቆሮንጦስ ምራፍ 13 ቁጥር አራት ላይ ፍቅር ምን ይባላል ይላል እግዚአብሔር የሆነ ችግር ሲገኘ ወርጉሮ ሲወለይከተኛል የሚላ አታስበ እግዚአብሔር ለእኔ ፍቅር ስለሆነ ምን ያደርገኛል ያደረገኛል ማት ትግስቱ ደግሞ ወደ ምድን ነው ወደ ህይወት ምን ልማደርግነ ለማምጣት ትግስቱ ለእኔ ስለሚጠቅመኝ ነው ለዚህ ፍ ምንማያደረገነ ታጋሽ ደግሞም ፍቅሩ ምንድር ይላል ሸር ነው